ሰላም ጠና ስጥልህን ውዴ በዛ ቢትዩብ ቻናል ቤተሰቦች እንዴት ናችሁ በት ሰላም ድረስ ብያለው ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ እንግዲህ በርካታ ጥያቄዎችን ትጠይቁናላችሁ ብዙዎቻችሁ እንግዲህ ከቻናሉ ላይ ያላገኛችኋቸውን ቪዲዮዎችን በሚመለከት በዚህ ጉዳይ ብትሰራልን ትሉኛላችሁ አንዳንዴ ኮመንት ላይ ቪዲዮውን እንድታገኙት ጥቆማ ሰጣለሁ ሼር አረጋለሁ አንዳንዴ ደግሞ አስፈላጊ ከሆኑ የሚሰሩበትን ሁኔታ መቻቻለሁ ለማንኛውም ዛሬ የምናነሳው ጉዳይ የብዙዎች ጥያቄ ነው በዋትሳፕም በሞ መልክታችሁን አስቀምጣችሁልኛል ና ብዙ ጊዜ ከፍቅር ጓደኞቻችን ጋር ብዙ ነገሮችን እንለዋወጣለን እናወራለን ግን በቃ የከኛ ጋር ለዘላለም ወይም ለረጅም ጊዜ ከኛ ጋር የሚቀጥሉ መሆናቸው እንዴት ማወቅ እንችላለን የሚሉ ነገሮችን አንስታቸዋል በእርግጥ በመጀመሪያው የፍቅር ግንኙነት ባሉት ጊዜያት እነዚህን ነገሮች ማወቅ አይቻል ምክንያቱም በጣም ደስ የሚሉ ጊዜያት ስለሆኑ ከዛም በላይ እንግዲህ ከፍቅርም በላይ የሆኑ ነገሮችን ልናይ እንችላለን ግን ከአንቺ ጋር ለመሆን ከወሰነ ወይም ደግሞ ቁርጠኛ ከሆነ ከአንቺ ጋር ለመቀጠል ስለወደፊቱም ከአንቺ ጋር ለመቀጠል ከወሰነ የሚያሳያቸው ምልክቶች አሉ ከእነዚህ መካከል አንደኛው እነዚህ የምታውቂባቸው የምታውቂባቸው ምክንያቶች ወይም ምልክቶች አሉ ከነዚህ መካከል የመጀመሪያው አንቺን በጣም መልካም በሆነ እይታ ያያል ያነሳል ስለ መልካም ነገሮችን እያወራል ወይም ደግሞ አውንታዊ የሆኑ ነገሮችን ያነሳል እና በዚህ በጣም መልካም በሆነ ጥሩ የሆኑ ጎንች ላይ እንግዲህ ብዙ ነገሮችን ሲያነሳ ሲያወራ ትሰሚዋል ስለዚህ አንቺን ለሌሎችም ሲያወራ ሊሆን ይችላል ስለ አንቺ ስትሰሚ ከሱ በኩል በጣም ፖዘቲቭ የሆነው መልካም የሆነው ነገሮችሽ ጎልተው ይታያሉ እነሱን ያነሳል ቁርጠኛ ከሆነ እንግዲህ በግንኙነት ውስጥ ያላችሁ ሰዎች አጋሮቻችሁ በተቻለ መጠን በተሻለ መልኩ ስለ እናንተ ሲያወሩ ትሰሟቸዋላችሁ ከሌሎች ስትሰሙ ስለእናንተ ብዙ ጠንካራ ጎኖቻችሁ እንደምታዩት ጉድሎቶቿችሁን ይቀንሳሉ አዎንታዊ የሆኑ ባህርያቸውን አግዝፈው አጉልተው ሲያነሱና ሲናገሩ ትሰማላችሁ በብዛት ስላላችሁ ጥሩ ነገር ስላላችሁ መልካም ነገር ስለ እናንተ ይመሰክራሉ ይናገራሉ ማለት ነው ይህንን በአንድም በሌላ እናንተ ትሰማላችሁ ከጓደኞች ከቤተሰብ ከሌላ አካል ከሱም ቢሆን ብዙ ጊዜ ስለ መልካም ጎንሽ ስለ ጠንካራ ጎንሽ ስለ ጥሩ ነገርሽ ነው የሚያወራው ያ ማለት አንዳንድ ያሉብንን ክፍተቶች ብዙ አያስተውሏቸውም ማለት ነው ምክንያቱም ስንወስን አብረን ለመሆን ስንወስን ወይም በቁርጠኝነት ከነሱ ጋር እንግዲህ በድፍረት ውሳኔን ከወሰኑ አብረው ለመቀጠል ሲያስቡ በጣም ጎልተው የሚያነሱት ምክንያቱም ጠንካራ ጎንሽን ነው ምክንያቱም እነዛ ነገሮች አሳምነውታል ማለት ነው ካሉብሽ ትንንሽ ደካማ ጎኖች ጎልተውበታል ስለዚህ ይሄ ሰው እነዛን ማስተዋልና ማንሳት ከጀመረ በጣም ወስኗል የሚለውን ነገር ያሳያል ብዙ የሚያሰጋ ነገር አይኖረው ማለት ነው ነገር ግን እነዚህ ጥቃቅን ነገሮች ወይም አሉተው የምንላቸው ነገሮች ይኖራሉ ከኛ በዚህ ሰዓት የማናነሳቸው ከእናንተ የሚታዩ ወይም የማይነግርሽ ወይም ከሌሎች ጋር ማትሰሚያቸው ትንንሽ አላስፈላጊ የሆኑ ወይም አደገኛ የሆኑ ጥሩ ያልሆኑ ነገሮች ሊኖሩ ይችላሉ ባህርያት ነገር ግን እነዚህ ብዙም ጎጂ ካልሆኑ እነዚህ ሰዎች ወይም ከእሱ ጋር ለመቀጠል ብዙ ቸገሪ ማለት ነው ለመለያየትም ምክንያቶች አይሆኑም ማለት ነው እነዚህ በጠንካራ ጎኖቻችሁ የተሸፈኑት ትንንሽ ድክመቶች ማለት ነው እነሱ ይቀጥላሉ አብረው ሲቀጥሉ ያዩት ጥሩ ጎንሽ ነው ነገር ግን የሆነ ጊዜ እነዚህ ደካማ ጎኖቻችን መውጣታቸው አይቀሩም እነዚህ ለመቀበል አይከብዳቸውም ብዙም አደገኛ ካልሆኑ ማለት ነው ስለዚህ ይሄ ከአንቺ ጋር ለመሆን ሲወስን በዚህ መልኩ ነው ያንን ሰው የምታዩት ከዛ ውጭ ደግሞ ብዙ ነገሮችን ሲገልጹ በጋራ ስላደረጋቸኋቸው ነገሮች ወይም እኛ እያሉ ማውራት ይጀምራሉ እኔ እንደዚህ አድርጌ ወይም ደግሞ እሷም እንደዚህ አድርገ አይደለም ነገር ግን እኛ እንደዚህ አድርገን አብረ እንደዚህ አድርገን አብረን እንደዚህ ሆነን ነበር የሚሉ ነገሮችን ትሰማላችሁ ለምሳሌ ከተገናኛችሁባቸውና ጥሩ ጊዜ እያስማሳለፍ ከጀመራችሁበት ጊዜ ስላሉት ነገሮች ወይም ስለሱ ውሎ ሲጠየቅ ልክ አንችም የምትወጁ ከሆነ እኛ እንደዚህ አድርገን ነበር እኔ እናሱ እንደዚህ ሆነ እንደዚህ ላይ ነበር እንደዚህ ነገሮችን አድርገን ነበር እያላችሁ እንደምታወሩት እነሱም ወንዶቹም በተመሳሳይ እኛ ብለው ነገሮችን ማንሳት ይጀምራሉ ና ይሄ ማለት የጋራ ወደ እናንተ ለመምጣታቸው ከእናንተ ጋር ለመሆናቸው መወሰናቸውን የራሳችሁ እንዳደረጓቸው የራሳቸው እንዳደረጓችሁ ማሳያ መንገድ ነው ስለዚህ ብዙ ነገሮችን ሲያነሱ ያሳለፉበትን ጊዜ ከስራ ጋር ከተለያዩ ነገሮች ጋር ስላደረጓቸው ነገሮች ሲጠየቁ እኔ እንደዚህ አድርጌ ሳይሆን እኛ እንደዚህ አድርገን ወደ ማለት ይመጣሉና እኛ እያለ ማውራት ይጀምራል ይሄ አብሮነት የመጣመር ምልክት ነው ማለት ነው ከዛ ባለፈ የአንቺን ፍላጎት የማሟላት ባህሪን ታይበታለሽ ያ ማለት እንግዲህ በግንኙነት ውስጥ ብዙ ሰዎች የመረጧቸው ሰዎች ካሉ በነዛ ሰዎች ላይ ከወሰኑ የእነሱን ፍላጎት የማሟላት ነገር በብዛት ያሳያሉ ያ ማለት እንግዲህ አንደኛው የአንደኛውን ፍላጎት ሊያሟሉ ነው ሰዎች እንግዲህ የሚተባበሩት ወይም ማብረው የሚሆኑት ስለዚህ ያ ሰው ከእናንተ ጋር ለመሆን ከወሰነ ብዙ ጊዜ ፍላጎትሽን ለማሟላት በቁርጠኝነት ሲንቀሳቀስ ታየዋለሽ ምርጫዎችን ይደግፋል ማለት ነው በሌላ መንገድ ለምሳሌ ብዙ ጊዜ ማሳለፍ አብሮ ማሳለፍ ማትጅ አይነት ሰው ልትኝ ትችላለች ወይም ደግሞ ብዙ ጊዜ መዝናኛ የምታሳልፊባቸው ቦታዎች ምርጫዎች ይኖርሻል ልክ ይሄ ሰው ከአንቺ ጋር ለመሆን ከወሰነ ምናልባትም በብዛት የምታያቸው የአንቺ ምርጫዎች ላይ ተሳትፎ ያደርጋል የመደገፊያንችን ውሳኔዎች የመቀበል ውሳኔዎች ስንል ፍላጎቶችን የማክበር ነገሮችን ያሳያሉ ብዙ ጊዜ ረጅም ሰዓት ከእሱ ጋር የማሳለፍ ፍላጎት ከሆነ ያለሽ ያንን የመቀበል አንዳንዶቹ ደግሞ ብዙ ጊዜ አብሮ የማሳለፍ ነገር የማይወዱ ከሆነ ያንንም የመቀበል ብቻ የእናንተን ፍላጎት የማክበር ነገር በስፋት ይታያል ስለዚህ የምትወዷቸውን ነገሮች የሚመቿችሁን ነገሮች የሚያከብሩላችሁ እና በዛ የሚመሩ ከሆነ ብዙ ጊዜ ይህንን ታስተውላላችሁ ያሰው ከአንቺ ጋር ለመሆን ወስኗል ማለት ነው ለአንቺ ያለው ቁርጠኝነት እየታየ ነው ማለት ነው ስለዚህ ከአንቺ ጋር ለመቀጠል ምንም ያስፈራ ነገር አይኖርም አጋሮቻቸውን ብዙ ጊዜ በቁርጠኝነት የራሳቸው ለማድረግ ሲወስኑ ሰዎች ፍላጎቶቻቸውን ነው በብዛት የሚከተሉት የሚያከብሩት እና ያ ማለት ግን የአንቺ ፍላጎት ብቻ ሁሌ መተግበር አለበት ማለት አይደለም እስከ መጨረሻው የብዙዎቻችን ችግር ይሄ ነው ሰዎች ፍላጎቶቻቸውን ሲያከብሩልን እኛም ፍላጎቶቻቸውን መጠበቅ እንዳለብን እንራሳለን ከዛ ምን ይሆናል ሁሌ ለእኔ ነበር የሚያደርገው እኔ ነበር የሚሰማው ዛሬ እንደዚህ ሆነ ዛሬ እሱም እንደዚህ ጥያቄዎች ማንሳት ጀመር የሚል ቅሬታዎች ይመጣሉ በብዙዎቻችን ግን ያ ሰውም ፍላጎቶቹ ሊሟሉለት ይጋባል በተቻለ መጠን አንችም ያንን መጠበቅ መቻል አለብሽ መረሳት የለበትም ይሄ ስለዚህ ከአንድ ወገን ብቻ ይሆናል ማለት ነው ይሄ ከቀጠለ ነገር ግን ለአንቺ ማረጋገጫዎች ይሆኑሻል ፍላጎቶችን የሚጠብቅ የሚያከብር ከሆነ ይህ ሰው ወስኗል ማለት ነው ከዛ ባለፈ ሌላኛው መገለጫ እርካታ ነው ወይም ደስታ ነው በግንኙነታችሁ ያላችሁ ደስታ ያላችሁ እርካታ በጣም ጠንካሮ ቁርጠኝነት ማረጋገጫ ወይም ደግሞ ማወቂያ መንገድ የሚሆነው ያ ሰው ወይም ያቺ ልጅ ቁርጠኛ ሆና ከዛ ሰው ጋር ለመቀጠል ከምታረጋግጥበት መንገድ አንዱ ከሚረጋገጥበት መንገድ አንዱ ይረካሉ በእናንተ ያላቸው ነገር ደስተኝነታቸው ጎልቶ ይታያል ባለው ነገር በግንኙነታቸው በብዙ ነገር ደስተኞች ናቸው ስለዚህ እርካታ ካለ ደስተኝነት ካለ እነዚህ ሰዎች ቁርጠኛ ሆነዋል ማለት ነው ለእናንተ ያላቸው ፍላጎት ትክክል ነው ማለት ነው ምክንያቱም በእናንተ መደሰት ጀምረዋል መርካት ጀምረዋል ስለዚህ እርካታም የቁርጠኝነት መለኪያ ተደርጎ ይወሰዳል ሌላው ተጨማሪ ነገር የሚሆነው ደግሞ ሰዎች ወይም ልጁ ከአንቺ ጋር ለመሆን መወሰኑን ከምታረጋግጭባቸው መንገዶች ሌላኛው ለሌሎች ያለው ትኩረት ይቀንሳል ወይም ደግሞ ትኩረቱ የትኩረቱ ዋና ማከል ትሆኛለች ማለት ነው ስለዚህ ሰዎች በአንድ ሰው የተረጋጉ በአንድ ሰው እየተደሰቱ እየረኩ መምጣታቸውን ምታቂው ለሌሎች ያላቸው ትኩረት ሲቀንስ ነው ስለዚህ ይሄ ትኩረት መጀመሪያ ካለመረጋጋት ወይም አለመረጋጋት ላይ ያለ ሰው ብዙዎችን የመመልከት በብዙዎች የመሳ በብዙዎች አይኖቹን ብዙ ቦታ ላይ የማሳረፍ ወይም አይኖቿ ብዙ ቦታ ላይ ማሳረፍ ልናይ እንችላለን ግን በዛ ሰው ደስተኛ ከሆነች ወይም በዛ ሰው በዛች ሴት ደስተኛ ከሆነ ከወሰነ ብዙ ጊዜ አይኖቹ ወይም ሌሎች ለሌሎች ያለው ትኩረት ይቀንሳል ስለዚህ ከሌሎች ጋር ያላቸውን ግንኙነቶች ብዙዎች ያቋርጣሉ አይታችሁ ከሆነ እንዲሁ ዝም ብሎ በሰላም የነበሩ ግንኙነቶችም ራቅ እያሉ ይመጣሉ ምክንያቱም እናንተ እንዲከፋችሁ እና እንዲደብራችሁ ስለሚፈልጉ ያላቸው ነገር በሙሉ ትኩረታቸው በሙሉ ወደ እናንተ ይሆናል ስለዚህ ለሌሎች ያላቸው ትኩረት ይሄ የምንለው ነገር እይጠፋና ና እንዳላችሁት ለእናንተ ብቻ ትኩረት እንዳላቸው የሚያሳዩበትን አይነት ባህር ይላበሳሉ ማለት ነው ስለዚህ ቁርጠኝነትን በዚህ ይታወቃል ወንዱም ቢሆን ለአንቺ ያለው ክብርና ፍቅር ከፍ ያለ ከሆነ እርግጠኛ ከሆነ በአንቺ ከወሰነ ለሌሎች ጊዜ አይኖረውም ሌሎችን የሚያይበት በሌሎች የሚማረክበት አይነት ነገሮችን አታይም ሁሉም ነገር ከአንቺ አይበልጥም ማለት ነው ሌላኛው መስዋዕትነትን ነው የምናየው እንደዚህ አይነት ግንኙነት ላይ እንግዲህ ውሳኔ ሲኖር ሰዎች ከእናንተ ጋር ለመኖር ከወሰኑ ከልባቸው ከሆነ ቁርጠኝነት ካላቸው ጓደኝነታችሁ ወይም ግንኙነታችሁ ዘላቂ መሆኑንና እንግዲህ በውሳኔ ና በቁርጠኝነት የተሞላ መሆኑን የምታዩት መስዋዕትነትን ታዩበታላችሁ ቁርጠኛ የሆኑ ሰዎች ለአጋሮቻቸው መስዋዕትነትን ይከፍላሉ ውለታዎችን ያደርጋሉ ነገር ግን እንዲመለስላቸውና በአንጻሩ ሌላ ነገር ጠብቀው አይሆንም ብዙ ጊዜ ሄ እንዲመለስላቸው ፈልገው የሚያደርጉት ነገር አይኖርም ስለዚህ እናንተ ፍላጎት ከፍ እያለ ብዙ ጊዜ የምታደርጉት ልክ ለራሳችሁ እንዳረጋችሁ ለራሳችሁ ደስታ ብላችሁ ነው እና እነዛም ሰዎች የሚያደርጉላችሁ ነገሮች በምትኩ ምንም አይነት ነገር እንድታደርጉ አስበው ሳይሆን መስዋዕትነትን ሲከፍሉ ሁለታዎችን ሲያደርጉት ያላችሁ ግን እንዲመለሱላቸው ጠብቀው ወይም ደግሞ አስበው አይሆንም ማለት ነው ስለዚህ እንደዚህ አይነት ባህሪዎች ብዙ ጊዜ የውሳኔ ከእናንተ ጋር ያላቸው ፍቅር ትልቅ መሆኑን ወይም ዘላቂ መሆኑን የሚያሳይ ነው ስለዚህ ቢያንስ እነዚህ ውለታዎች እንኳ እንዲመለሱ ቢታሰቡ ወዲያውኑ የሆነ ምክንያት እንፈልገው ላይሆን ይችላል በእርግጥ ሰው ብዙ ነገሮችን ሲያደርግ እንደ ሰው ግንኙነት ነውና መስጠት መቀበል አለውና በተመሳሳይ ባይሆንም በሆነ መንገድ እንዲመለስላቸው ሊፈልጉ ይችላሉ ነገር ግን ወዲያውኑ ያንን አስበው አደለም የሚያደርጉት ማለት ነው ምናልባትም እናንተን ለማስደሰት እናንተን ለመርዳት እናንተን ለመደገፍ ከእናንተ ጎን መሆናቸውን ለማረጋገጥ ያደርጉታል ግን ምናልባትም ቢፈልጉ እንኳን ምላሹን ወዲያውኑ አደለም የእናንተን መሟላት ነው መጀመሪያ የሚያስተውሉት ከዛ ግን በፍቅር ወይም በሆነ መንገድ እናንተም ያላችሁን ክብር እንድታሳዩቸው ያላችሁን ቁርጠኝነት ያላችሁን ፍላጎት እንድታሳዩቸው ከጎናቸው እንድትቆሙ ሊፈልጉ ይችላሉ ሰዎች ስለሆንን ማለት ነው ምክንያቱም ብዙዎቻችን ፍቅርን በዚህ መንገድ ስለምንረዳው ወይም ጓደኝነት ሪሌሽንሽፕን ትራንዛክሽን ስላለው ማለት ነው ግን ብዙ ሰዎች ደግሞ ያለምንም ነገር መጠበቅ እናንተ በተቃራኒው እንኳን እየሆነ ምላሻችሁ ፍቅርን ለሰዎች ሲሰጡ ልንመለከት እንችላለን እንደዚህ የሚያደርጉ ሰዎች ይኖራሉ ምንም ነገር ሳይጠብቁ የሚያደርጉ ሰዎች ይኖራሉ ግን ሰዎች ነን ና አንዳንዴ እኛም ደግሞ ችላ መባል ላንፈልግ እንችላለን እናንተም ከጎናችን ልትቆሙ ልንፈልግ እንችላለን ስለዚህ መስዋዕትነትን የምታዩ ከሆነ እንደዚህ አይነት ነገሮች በስፋት የሚስተዋሉ ከሆነ እነዚህ ሰዎች ወስነዋል ቁርጠኞች ናቸው ከእናንተ ጋር ዘላቂ የሆነ አላማ አላቸው የሚለውን ሊያረጋግጡላችሁ ይችላሉ ብዬ አስባለሁ ውዴ ሰብ ለናበዛብ ዩትዩብ ቻናል ቤተሰቦች ሁሌም ቢሆን ግን ለሰዎች ፍቅር መስጠት እንማር ፍቅር መስጠት ይችላለሁ ብለን ስናስብ እንደዚህ አይነት ግንኙነቶችን እንጀምር ብዬ አስባለሁ ምክንያቱም እንዳንጎዳና ጠንካሮች እንድንሆን ያደርገናል ሌላ ቪዲዮ በሚቀጥለው ጊዜ ደግሞ ወደ እናንተ ለማድረስ እዘጋጃለሁ ስላደመጣችሁኝ ከልብ አመሰግናለሁ መልካም ጊዜ ይሆንላችሁ ሰብለናበዛብ